በአይነቱ ልዩ የሆነ የፈውስ የትንቢትና ነጻ የመውጣት ፕሮግራም በድሬዳዋ ከተማ አዲስ የቤተክርስቲያናችንን አጥቢያ መትከላችንን አስከትሎ ዘወትር አርብና እሁድ ከዚራ የምድር ባቡር አዳራሽ ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ጊዜ ይኖረናል። በዚህ ድንቅ በሆነ ዘወትር አርብና እሁድ በሚካሄድ ሳምንታዊ የአገልግሎት ፕሮግራም ከእግዚአብሔር መንፈስ በሚመጣ የሕይወት ቃል በጉባኤው መሃል መልእክት ይነገራል። በትንቢት ምስጢር ይገለጣል፣ ቋጠሮ ይፈታል፣ ጥያቄ ይመለሳል። ነፍሳት ከአጋንንት እስራት ነፃ ይወጣሉ። አጋንንትም ዳግም ላይመለስ ምሎ ከጉባኤው ይባረራል፣ በጉባኤው መሃል ይዋረዳል። እንዲሁም በፈውስ አገልግሎት የትኛውም አይነት የውስጥ ሆነ የውጭ ደዌ ያሰቃያቸው ይፈወሳሉ። ቀንበር የከበደባቸው ሁሉ ቀንበር ከላያቸው ይሰበራል። ጉባኤውም በድንቅ ሁኔታ ይገለገላል። በእነዚህ ልዩ ጊዜያት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በልዩ መገለጥ ያገለግላችኋል። ልብ ይበሉ፣ ዘወትር አርብና እሁድ ድሬዳዋ ከዚራ የምድር ባቡር አዳራሽ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን አይቀርም። ሁላችሁም ተጋብዛችኋል።